አልማዚ አቤት ደሜ፣ ወዲህ አይኔ ስመለከት ምን እንደሚታየኝ ታያለሽ? ወዲህ አይኔ? አዎ ወዲህ አይኔሽ። ምን ፍቅር ፍቅር ነው የሚታየኝ። ኧረ ደሜ፣ አንቺስ? እኔ አይኔ ውስጥ ምን ይታያል? አይኔ ውስጥ? አዎ አይነር እኮ የኔ ልጅ አረጋውም ጭራሽ ብለህ ብለህ ትምህርት ቤት መደባደብ ጀመርክ። አሽልክ እናቴ ትሙት ነው የምልህ፣ ከአፍንጫው ነው ደም የፈሰሰው። አድማስ አይነውጣ ክንድርሽ መላጣ አምራለሁ ብለሽ ከበድ ማድረግ አለብን። አሲድ ይዞ መጣ። እዛ ብሩ እንደዚህ ምናምን ስትሆኝ በቁማር ነው የሚጨርሰው። የለም እዛ ጉማር እናንተ እየተበለኝ አስር የኬት እና መጣ አሰጡኝ። አሲዱን ነው መጠጣው። ጣጣው ምን ያሰራላ እንደ ምናምን አልመሰላቸው። እንዲህ ሲል ከንፈሩ ዱብ አድርገው፣ ከዛ በቃ ታከመ ምናምና ስጋ ኬት ወሰድ ከመቀመጫው ላይ ወሰዱበትና ተተሰፋለት። እዛ ካርታ ሲጫወት ሌባ ነው። እዛ እንዲህ ሲሰርቅ አየሁ። ቁጭር ቂጥ እንዳለላለ እና እሳን ቃል ነው የምታወጣት ለማለት ነው የምትወጣ ይች እና ጨርሻለሁ። አሁን መሄድ እችላለሁ። በጣም ከከንፈር ጋር የተያዘ በጣም እኔ ዓለማችን ላይ አሉ ከሚባሉ መልካም ሰዎች መካከል አንዱ ነኝ። ይህን ስላችሁ እንደሌለው ባፌ ብቻ አይደለም ስራዬም ይመሰክርልኛል። አረ ወንድሜ ተጋጨው። በዚህ ጋር አይደለም ይሄ ታ በዚህ ጋር ነው። አይዞ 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 አባ አንተ መራህ እንዳሳስብ እሺ እንዳሳስብ። ማጂክ ካ ብረት እንጨት ይሻላል ብዬ አገራማሉ ቤተሰማይ አባው ወጣማሽ ወይኔ ወንድሜ እኔ ልጠማለ እኔ ልጠማለ እኔ ልጠማለ ዊኒ ትላንትና ልጅቷ እንዴት ነው የወደቀችው? እኔስ ወድቄ ቢሆን ኖሮ እንደዛ። አንቺ ትላንትና ልጅቷ እንዴት ነው የወደቀችው? በእግዚአብሔር በጣም ነበር ያሳዘነችኝ። ግን አንቺ ብትወድቂ በጣም ነበር ምትቀ አው አው እውነትሽን ነው። እያበድኩ ነው ወይስ ሀሳቤን ሰምተው ነው? ቆስት የሆነ ነገር ልሞክር። የሺሃረጊቱ የሺሃረጊቱ ይህ ዘፈን ከየት መጣልኝ? በእናትሽ በጣም እኮ የምወደው ዘፈን ነው። በእግዚአብሔር ስማ አለሽ እሱ ዘፈን ወይ ጉድ! ፍቅር ነው ጥንቁልና ነው ይሄ? እስቲ ቆይ በርገር ልበል። እስቲ ነገር ብንበላ ይርሻ አያምርም? ይሄ በርገር እያሰብኩት እኮ ስለነበር ነው። አያምርም? እንብላ ይሄን በርገር በእናትሽ። ከአይምሮዬ ውጭ ምን ትሰራልሽ? አይምሮዬ ውስጥ ጭራሽ የማስበውን ነገር ማወቅ ጀመርሽ? ሲቃው ስጅል ሆ እኔ ነው ጁሊያሽ? አንቺ ጅል እኔ ነው ጁሊያሽ? ሆ እንዴት አወቅሽ? እንደዛ እንደሰደብኩሽ እንዴት አወቅሽ? በአይምሮዬ እኮ ነው ያልኩት። እናቴን አሁን ፕራንክ አረጋታለሁ። እስቲ
ማሚ ማሚዬ ምን ፈልገሽ ነው? ታዩ ነገር ላሳይሽ። ምንድነው ነሄ? ማቀላላ ማለት ነው። እዚህ ውስጥ ማለት ነው ጠጠር አለና ተከታትለሽ ከዛ በኋላ የት ውስጥ እንዳለ ታያለሽ። የት ውስጥ ነው? እዚህ ውስጥ No, you didn't. You met over card. You fooled me once. Shame on you. You fooled me twice. Shame on me. Hey, you can shoot me, but you can never kill me. Man and don't attack him. Koi, malakallesh and thakallesh. Anche card digger. Ciao, ciao. አግብተሻል እንዴ? አዎ አግብቻለሁ። ማንን ነው ያገባሽው? ወንድ ነው? እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው? አረ ባለፈው ወንድሜ እኮ ያገባው ሴት ነው። ማሪ በስመ አብ እንዴት እንዳማረብሽ ዛሬ ብነግርሽ። ኤኒዌይስ በሩ ክፍት ነው ግቢ እሺ? ማን ነው ማሪ ግቢ በሩ ክፍት እኮ ነው ያልኩሽ። በሩን ካልከፈትከለኝማ እኔ እንደማልገባ ታውቃለህ። እስኪ ማርያምን ማርያምን በእውነትን በይ በእውነት በይ። እንግዲህ ቻው እኔ ርቦኛለሽ። ምን አይነቱ ጨምላቃ ነው በእግዚአብሔር። ጻጉሬን ተተኩሽ ሜካፕ እና አርጌ እንደዚህ አፈር በላ አፈር በላ። ሽባከ ከበቶ አስራሃል መንጃ ፍቃድስ አሳድሳሃል እና እንዴት ነው ትርፍስ ጭነሃል? ብታጠፋም ተቀጣሃለሁ ባታጠፋም ተቀጣሃለሁ። ታደቅቅሉን እኔ በምን በላለሁ? ዋው ትራፊክ ዋው የሚል ቅልቅል ነው የሚታወራው። የያምስ ብር ባይ አይነት አይደለም። ዋው ትራፊክ ዋው ትራፊክ ዋው ዋው ትራፊክ ዋው ትራፊክ ዋው ዋው ትራፊክ ዋው ትራፊክ አንድ ባይ አይነት traffic wow wow traffic lucine ah bak anta bitgabzat bombolino shay endaw gifabil mirindan esunum anta shay yezellelk kan no bitazorat safer le safer awara yetetach inqifat yetelzat mujali yegba gro ust bak yibel አንድ ላይ ቦል ያውጪ ተቀበለኝ በዴ
azaga kuch wala waini akora fetchin day balandi day balandi day balandi day balandi day